ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ አሳዛኝ ዜና ይዘን ቀርበናል ይህ አሳዛኝ ዜና እንግዲህ ካሳሁን አሰፋን ብዙዎቻችሁ ታውቁታላችሁ ብለን እንገምታለን በተለይ አሻም የሚባል የሬዲዮ ፕሮግራም በብስራት ኤፍኤም 101.1 ላይ መስራችና ዋና አዘጋጅ ነው የዛ የሬዲዮ ፕሮግራም ከዛ ውጪ ግን በተለይ በኢትዮጵያዊነት ላይ የኢትዮጵያ ታሪክ ላይ የኢትዮጵያዊነት ቶፊት ላይ የኢትዮጵያዊነት ባህል ላይ በጣም እጅግ አሁን ላይ ካሉ ጋዜጠኞች በግንባር ቀደምነት እየሰራ ያለ ጋዜጠኛ ነው ጋዜጠኛ ካሳሁን ተወልዶ ያደገው አርባ ምንጭ ነው እና ባሁኑ ሰዓት ኢካሽ ፕሮሞሽን የሚባልም የራሱ ድርጅት አለው የኪነ ጥበብ መድረኮችን ያዘጋጃል እንዳልናችሁ የሬዲዮ ፕሮግራም አዘጋጅና ዋና መስራች ነው ከዛ ውጪ ደግሞ በኢትዮጵያ ታሪክ ላይ በኢትዮጵያ ባህል ላይ በኢትዮጵያ መልክዓ ምድር ላይ በጣም ብዙ ፕሮግራሞችን ይሰራል እነዚህን ሲሰራ ታዲያ ከርቀት ተመልካች ሆኖ አይደለም ጋዜጠኛ ካሳሁን በቦታው እየተገኘ የፌስቡክ ገጹን ሄዳችሁ ብታዩ ያልሄደበት የኢትዮጵያ ክፍል የለም ሄዶ ኢትዮጵያዊነትን የሚሰብክ እንደው ለታሪክ ለማንነቱ ለታሪኩ ትልቅ ስፍራ ያለው ያንንም ደግሞ ለህዝብ ባለው ተደራሽነት ለማቅረብ የሚጥር እጅግ ታታሪ ጋዜጠኛ ነው እና የሆነው ነገር ምንድነው የዛሬ 20 ቀን አካባቢ አርቲስቶችን ያዘ አንድ ቡድን በጣም ብዙ አርቲስቶች የተሰበሰቡበት ቡድን ወደ ጣና ሄደው ነበር በዚህ በእምቦጭ በሚባለው ጣናን በወረረው አረም ዙሪያ ትልቅ የሆነ ማነቃቃትን ለመፍጠር ሄደው ነበር ይህ ቡድን እና በደረሰን መረጃ ከሆነ እዛ ከሄዱት ውስጥ ከታዋቂ ሰዎች ከጋዜጠኞች ከአርቲስቶች ውስጥ አንደኛው ጋዜጠኛ ካሳሁን ነው ካሳሁን አሰፋ ሄዶ ነበር ታዲያ ዛም ሄዶ እንግዲህ የመጨረሻ ፌስቡክ ገጹ ላይ ያሉ ፎቶዎች እና መልእክቶች በትመለከቱ በዛ ቦታ ላይ ያደረጋቸው ስራዎችን ነው የመጨረሻው ጽሁፉ የጣና ግርዶሽ ይሏል ይሄንን የጣናን የእምቦጭ አረም እስኪ ጎበዝ ይሄንን መልካም ሰይጣን ይሏል the beautiful devil ከጣና ላይ ነቅለን ከድል መልስ አርማችንን እናውለብለብ ብሎ ሶስት ፎቶዎች ለቆ ነው ይህ ነው የመጨረሻ እንትኑ የጻፈው ጽሁፍና ያጋራው መልእክት ታዲያ የሆነው ነገር እንግዲህ እዚህ ቪዲዮ ላይ እንደምታዩት በጣም አስቸጋሪ እንደሆነ በሁለት ደቂቃ ቪዲዮ ለቀዋል እንደው ዋሃው ጋር ለመድረስ ራሱ እጅግ እንደከበዳቸው እና ማግኘት ሁሉ እንዳልቻሉ ዋሃውን በእግራቸው ተራምደው ሄደው ሊያገኙ እንዳልቻሉ ይሄን ያህል ነው የከበበው እባካችሁ ብሎ እንትን ተማጽኖ እንደው ኢትዮጵያዊ ሁሉም መንግስትም ሌላው ማካል ይሄንን ሰይጣን ባካችሁና አጥፋ የሚል መልእክት ነውና እዛ ቦታ ላይ የነበሩ ሰዎች ባደረሱን መረጃ ይህንን ባረገበት ሰዓት በጣም ስሜታዊ ሆኖ ነበር እንግዲህ ንግግርም ሲያረግ የነበረው መልእክትም ሲያስተላልፍ የነበረው እንግዲህ እንዳያችሁት እዛ ረመጥ የሚመስል አረሙስ ገብቶ እየታገለ ሱሪውን ሰብስቦ መልእክቱን ሐሳቡን ንዴቱን ማለት ያው ይሄንን ሲገልጽ የነበረውና እዛው ጋር ባልታሰበ መንገድ ወደቀ ነው ያሉት ሰዎች አሻም ቤተሰቦች እንደምትመለከቱት እንግዲህ ይሄ በጣም አስቸጋሪው የእምቦጭ አረም የሚገኝበት ጣና ሐይቅ ነው በጣና ሐይቅ ዳርቻ ነው የምንገኘው በአሁኑ ሰዓት እንግዲህ እንደምትመለከቱት አረሙ እጅግ በጣም አሳዛኝ ሁኔታ ላይ ነው የሚገኘው ወደ ሐይቁ ለመንቀሳቀስ በጣም ብዙ ጥረት አድርገን ነበር ነገር ግን ሐይቁ ጋር መድረስ አልቻልንም እግራችን ከጉልበት በታች ሁሉ እየተዋጠብን ነው የሚገኘው በላይ ድረስ እየተዋጠብን ነው የሚገኘው በጣም በርካታ የባህር ዳር ከነማና የጎንደር ፋሲለደስ ከነማ ደጋፊዎች እንዲሁም ሌሎች የተለያዩ ከተማ ሰዎች መጣዋል አርቲስቶችና የጋዜጠኞች ስብስብም እንደዚሁ መጥቶ ይሄን ቦታ እየተመለከተ ነው የሚገኘው እንደምትመለከቱት እጅግ በጣም ባሳዛኝ ሁኔታ ላይ ነው የሚገኘው ሐይቁ ውስጡ ለመጓዝ ሁሉ በጣም የሚያስቸግር የሚያደክም በሰው እጅ በፍጹም የማይቻል እጅግ በጣም አደገኛ አረም ሆኖን እየተመለከተ ነው የሚገኘው እንግዲህ ይሄንን ነገር የተለያዩ አካላት ትኩረት ሰጥተው ይሰሩበት ይገባል እኛ በተሻለን አቅም እዚህ ድረስ መተን ይሄንን አይተናል እንግዲህ ጣና ሐይቅ ብዙ ኢኮኖሚያዊና ማህበራዊ ፖለቲካዊ ታሪካዊ ፋይዳ ያለው ሐይቅ ነው ይሄንን ሐይቅ ነው እንግዲህ ያጣናው ምን ገኘው በዚህ አረም አማካኝነት ስለዚህ የመንግስት አካላትም ሌሎች አካላትም ይሄንን በአለም በስነ ህይወት ዘርፍ በቅርስነት የተመዘገበውን ሐይቅና አካባቢውን ስነ ምህዳር የመጠበቅ ግዴታ አለባቸው ይሄን ግዴታ መወጣት ተገቢ ነው ባህር ዳር የመጣነው ትላንትና ማታ ነው ይሄንን ጉዳይ ለነመለከት በዚህ ቦታ ሆነን ስንዘግብ ያው ተመልክታችሁ ትኩረት ሰጥታላችሁ ብለን ነው እጅግ በጣም አስቸጋሪ በመሆኑ ምክንያት ነው ይሄንን ስራ ለመስራት የመጣ ነው ማንኛውም እንግዲህ ትኩረት ለጣና ጣናም አባይም የኔ ነው ለነል ይገባል ካሳሁን አሰፋ ነኝ ከወደቀም በኋላ በጣም ተደናግጠው ይዘውት ወደ አቅራቢያ ሆስፒታል ይወስዱታል ሲደርስም በስትሮክ ምክንያት ራሱን እንዳላወቀ እና እንደው ሐኪሞችም ምንም አይነት እርዳታ ሊያደርጉ እንዳልቻሉ ከዛም ከጥቂት ቀናት ቆይታ በኋላ ህይወቱ እንዳለፈ ሰምተን በጣም አዝነናል እንግዲህ ከሰሞኑ ከነበሩት ጉዳዮች አንፃር ከሃጫሉ እንደሳሞት አንፃር ኢንተርኔት ከመዘጋቱም አንፃር የጋዜጠኛ ካሳሁን አሰፋ ሞት እንግዲህ አልተሰማም እንደሰማነው ለሱ መታሰብ የሚሆነው ተወሰነ ነገር የሞያ ጋሮቹ ወዳጆቹ ቤተሰቦቹ ሊያረጉለት እንደሆነ ሰምተናል ጋዜጠኛ ካሳሁን እንዳልናችሁ ገብታችሁ እንደው ያጋራቸው ፎቶዎች ምስሎች ሄዳችሁ የፌስቡክ ገጹ ላይ ባካችሁ ተመልከቱ ምክንያቱም ኢትዮጵያዊነት ምን ማለት እንደሆነ ይመግለጽ የቻለ አንድ ጋዜጠኛ ነው ብለን እናስባለን በተለይ በአሁኑ ሰዓት እንደ ጋዜጠኛ ሁላችንም ከአንድ ጋዜጠኛ ምን ተጠብቀው ስነ ምግባር የታሪክ ዕውቀት የሀገር ዕውቀት አለ እሱን ሁሉ ያሟላ ጋዜጠኛ ብለን እንደነለው ምንችል ጋዜጠኛ ነው አሻም በሚለው ፕሮግራሙ በጣም ብዙ ማህበራዊ ጉዳዮችን አንስቶ ከባልደረባው ጋር አወያይቷል ዕውቀትን ሰጥቷል መጽሐፎችን እንዲነበቡ አድርጓል ስለ ኢትዮጵያ ሰብኳል ኢትዮጵያን ዞሯል ኢትዮጵያን አሳይቷል ኢትዮጵያ በጣም ህብረብሔራዊና የምታምር ሀገር እንደሆነች ነገር ግን አንድ መሆኗን ያሳየ ትልቅ ጋዜጠኛ ነውና ከልብ አዝነናል በህይወቱ በማለፉ እግዚአብሔር ነፍሱን ይማረው እሱን የሚተኩ እንግዲህ ሁለት ሴት ልጆች አሉት ለነሱ ማዘናቸውን ያቅልላቸው እና ጋዜጠኛ ካሳሁን እንግዲህ የሚወደውን የሚያከብረውን ሞያ ያደረገ የሚወደውን ሀገር ያገለገለ ነው ከዚህ ዓለም በሞት የተለየው የመጨረሻ ቃሎቹ የመጨረሻ ጉዞ ኢትዮጵያ ላይ እንቦጭን ሲዋጋ ነው ያለፈው የመጨረሻው ቃላት እንቦጭን እናስወግድ ሲል ነው የተናገረውና ይሄ ተግባሩ በትንሹም ቢሆን ቤተሰቦቹን የሚወዱትን ሰዎች የሞያ ባልደረቦቹን ወዳጆቹን ያጽናናል እንደዚህ አይነት የመሰጠት እንደዚህ አይነት ለሀገር እስከመጨረሻው ትንፋሹ መቆረጥ መቆም ድረስ ማገልገልን የመሰለ ተግባር መባረክ የሞያ ስነ ምግባር የለምና በዛ እጅግ ሊከበር የሚገባው ባለሞያ ነው እስከ መጨረሻ እስትንፋሱ ድረስ ስለ ኢትዮጵያ ችግር ስለ ኢትዮጵያ አንድነት ስለ ኢትዮጵያ ውበት ስለ ኢትዮጵያ ሲናገር ኖሮ ነው ያለፈው ቤተሰቦቹ የሞያ አጋሮቹና እንግዲህ ወዳጆቹ ያዘጋጁትን ፕሮግራም ታድመን ስለሱ አንድ አንድ ነገሮች ማምጣት ምንችል ከሆነ ያንን ለማድረግ እንሞክራለን ከዛ ውጪ እንግዲህ ያለው መረጃ ይህ ነው ጋዜጠኛ ካሳሁን አሰፋ ነፍስህን እግዚአብሔር ይማረው ለልጆችህ ለወዳጆችህ ለቤተሰቦችህ መጽናናትን ይሁን ለማለት እንወዳለን ስላዳመጣችሁን እናመሰግናለን ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን